እንዴት ናችሁ? ያው እንደተለመደው ደግሞ ዛሬ ሌላ አይነት ማሲንቆ ላስተዋውቃችሁ ይሄ ነው። ሌላ አይነት ስላችሁ ያው ማሲንቆ ስሙ አንድ ነው በርግጥ፣ ግን አሰራሩን ማለቴ ነው። በአፍሪካ ካርታ አሉ፣ በአቢሲኒያ ካርታ፣ በኢትዮጵያ ካርታ እንዲሁም ላዩ የሉል አይነት ልክ ሉል ምን ላላል ክብ ያለም ካርታዎች እሱም አይነት የያዘ ዲዛይን አለ። እንዲሁም በመስቀል አገልግሎት የሚሆንም አለ። ይሄን አገልግሎት ይሆናል ኢትዮጵያ ስለሆነ ያው አይከፋም ለማለት ነው። ስለዚህ ዛሬም ደግሞ ልክ እንደተለመደው ቆንጆ የሆነ በተፈጥሮ ነው። ቀብ ምንም አይነት ቀለም የለውም፣ በተፈጥሮ ነው የቀባው። የቀዩ ምታዩት ወይ ስፕሬይ ወይ ምናምን አይደለም፣ በራሱ የተፈጥሮ እንጨቱን የምመርጠው ነው። እንጨት ስመርጥ እንጨቱን ቀዩን ያች የምመርጠው። ስለዚህ እንደዚህ አድርጌ አዘጋጅቻለሁኝ። ይሄ ያው ፒካፕ ይባላል፣ ማይክ ነው። ያው ማይክ ሲመታ እንደ ድምጽ እንደሚያወጣ ማለት ነው። እዚህ ጋር ደግሞ ያው ማብሪያ ማጥፊያ አለ፣ አሁን ጠፍቷል። ያው ልክ በኤሌክትሪክ ሰክቶ እየተጫወቱ እያለ ይሄን ላለማውለቅ ሲሉ ለመቃኘት ሲፈልጉ ይሄንን አጥፍቶ በዚህ አድርጎ ማስገባት ይችላሉ። ከዛ አብርቶ እንዲጫወቱበት ማለት ነው። ይኸው ማሲንቆ ይኸው ሙሉ ዋንዛ ነው። ምንም አይነት ሌላ አውስትራሊያም ሆነ ሌላ ጽድ እንጨት አልጨምረም። ምን ሰራ ይታያል። በነገራችን ላይ ቀለም አለመቀባቱ ባለሙያ የሆነ ሰውም ማወቅ ይችላል። እንጨቱ በምን እንጨት እንደተጠቀመ የሰራው ሰው ማየት ይቻላል። እና እኔም ያው ቁ ያለ ራሱ ደረቅ እንጨት ነው። ያው እንደምታዩት በጣም እድሜ ያለው ውሃ እንኳን እንትን ቢል ውሃውን ምንም አይነት የመቀበል እንትን የለውም። ደርቀዋል። ቁ ብሎ ስለደረቀ ውሃ እንኳን ቢያርፍ ራሱ ውሃውን አንሸራቶ ነው የሚሰደው። ለምሳሌ ያያችሁታል። ውሃው ምንም አይቀበልም፣ መቀበል አይችልም። ውሃውም ነክቶ እንደገና መስራት ይችላል። ስለዚህ ይህን ይመስላል። ቀለም ሲሆን ግን ያው ላዩ ቀለሙን እንትን ሊል ይችላል፣ ሊያነሳው ይችላል። ይሄ ግን ምንም አይነት እንትን የለውም፣ ቀለሙን ምንም አያነሳም። እንኳን ውሃ ሌላ ጋዝም ተደርጎ እንትን ቢል ይጸዳል እንጂ ምንም የሚሆንበት ነገር የለውም። እና እንደዚህ አድርጌ አዘጋጅቻለሁኝ። ያው መግዛት የምትፈልጉ ሌሎችን መሳሪያዎች አሉ፣ ማዘዝ ትችላላችሁ። ስልክ ቁጥራችን እዛው ላይ አለ። ከነ ውሃው ነው ያለው፣ ግን ምንም አልሆነም። እና ከላይ ደግሞ የኢትዮጵያ ካርታ ነው ያለች፣ እንደምታዩ ታያቸዋል። የኢትዮጵያ ካርታ ነው። ስለዚህ አመሰግናለሁ ለዛሬ። በሌላ ቀን በሌላ መሳሪያ ይዤ ቀርባለሁ። ለዛሬው አመሰግናለሁ።